እንደናችሁ እንደምሰነበታችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ እንደተለመደው ዛሬም ባልፍ ቃል በገባሁት መሰረት በተከታታይ ስሙዚ ያዘጋጀንላችሁ እንገኛለን። ዛሬ የምንገኘው የግሮቭ ጋርደን የመናፈሻ ውስጥ የተቀረጸን ያለ ነው። እዛ እንግዲህ ኢምፖርት አስረታበሩ በጣም እናመሰግናቸው። በጣም ቆንጆ ሆነ ለሰርግ የሚሆን የሚያምር ቦታ አላቸው። አዳር መዝናኛ ቦታ በጣም ያምራል። እዛ እንድትዝናኑ በዚህ አጋጣሚ እንጋብዛችኋለን። ዛሬ እንግዲህ ለቁርስ የሚሆናችሁ አንድ ለቁርስ የሚሆን ስሙዚ እንዲሁ ደግሞ በጣም ይገርማችሁ አይደል? በዳቦ ላዘጋጅላችሁ ዛሬ በዳቦ ማዘጋጀው ስሙዚ ይኖራል። ከኛ ጋር ከሆናችሁ ታተርፋላችሁ። ወደ አሰራሩ እንገባለን። ለዛሬ ለቁርስ የሚሆን ስሙዚ ነው። እንግዲህ ሌላ ምግብ መላክ ካፈለጋችሁ ቀላችሁ ነው ከፈለጋችሁ ይሄን ስሙዚ ወስዳችሁ ወደ ስራ ቦታችሁ መሄድ ትችላላችሁ ማለት ነው። እሺ ግብአቶቻችን ሙዝ እንጠቀማለሁ፣ ስትሮበሪ እንጠቀማለን፣ ማር እንጠቀማለን፣ አፕል ጁስ እንጠቀማለን፣ ማንጎ ተጠቅመን በዚህ የማዘጋጀላችሁ ስሙዚ ትመለከታላችሁ ማለት ነው። ውሃ ወይም ደግሞ ወተት መጠቀም ትችላላችሁ። ጾም ከሆነባችሁ በውሃ ሌላ ጊዜ ወተት ወይም እርጎ መጠቀም ይችላል ማለት ነው። ወደ አሰራሩ እንግባ። በጣም ቀላል ነው። ማንጎ እዚህ ጋር አለኝ። ማንጎውን እና ሌላ ስሙዚ ሰርቼ ያስቀመጥኩት ማንጎ ነበር። እሱን አሁን ተጠቀመዋለሁ። እንግዲህ ማንጎ ስከትፉ እጃችሁ ጓንት ታደርጉ በጣም ቆንጆ ነው ለማንጎ ንጽህና። እጃችሁ ላይም እንደቀላሉ እንዳንሸራት ያግዛችኋል። ይሄን ካደረጋችሁ በኋላ ቀጥታ እየከተፋችሁ ወደ መፍጫ ማሽኑ ቀጥታ መጨመር ትችላላችሁ። ከትፋችሁ አዘጋጅታችሁ መገልበጥ ይቻላል። ይህ ካደረጋችሁ በኋላ ጓንታችንን ከዚህ በኋላ ያስፈልገንም ሙዝ እንጨምራለን። 2 ሙዝ ለአንድ ሰው 2 ሙዝ በቂ ነው። አነስ ያለ ሙዝ ከሆነም 3 ማድረግ ትችላላችሁ። ይሄ ለቁርስ የሚሆን ቆንጆ የስሙዚ አሰራር ነው። ከዛ ላይ በቁጥር 6 ፍሬ የሚሆን ስትሮበሪ ታደርጋላችሁ። ከዛ ማር እንጨምራለን። 1 ሾርባ ማንኪያ ማር ቀን ሙሉ ሊረዳችሁ የሚችል እስከ መሳሳት ድረስ በደንብ አድርጎ የሚጠብቅናችሁ ይሄ አፕል ጁስ ከሌላችሁ ውሃ መጨመር ይቻላል። ወተት ማድረግ ትችላላችሁ። እናደርጋለን። በጣም ቆንጆ በጣም የሚያምር ቆንጆ ቁርስ የሚሆን የስሙዚ አይነት ነው። ጧት ሆነ በረዶ ባትጨምሩ ይመከራል። በጣም ያምራል ከለሩ። የምግብ ይዘቱ በጣም ከፍተኛ ነው። እስከ መሳት ድረስ ያቆያችሁ የሚችል በጣም የሚያምር በጣም ቆንጆ ለቁርስ የሚሆን የስሙዚ አሰራር ነው። ውስጡ ማንጎ አለው፣ ስትሮበሪ አለው፣ ሙዝ አለው፣ አፕል ጁስ አለው። ባቦቱ ደግሞ እርጎ ወይ ወተት መጨመር ትችላላችሁ። ከሌላችሁ ውሃ አድርጎ ሊፈጭ የሚችል በማርፋታ ደግሞ ስኳር መጨመር ስለሚቻል አማራጭ መጠቀም ትችላላችሁ። ይህንን ተጠቀሙ። ስመለስ ደግሞ በዳቦ የሚዘጋጅ ደግሞ አሳያችኋለሁ። የትም አትሄዱ፣ ጠብቁ። እሺ ተመልሻለሁ። እንግዲህ ያው እንደነገርኳችሁ አሁን በዳቦ የሚዘጋጀውን ስሙዚ ትመለከታላችሁ። ዳቦ እንግዲህ ጠርጠርዙ እንደዚህ እናውጣዋለን። ካወጣችሁ በኋላ ይሄንን አድርጋችሁ መክተፍ ነው ታደርጋላችሁ። ጨምራለን። ከዛ በኋላም ትንሽ የተፈጨ ሰሊጥ 1 ሾርባ ማንኪያ የተፈጨ ሰሊጥ እንጨምርበታለን። ሰሊጥ እናደርጋለን። ሰሊጥ ካረግን በኋላ 1 ሾርባ ማንኪያ
ማር ታረጋላችሁ። የስኳር መተካት ትችላላችሁ። ትንሽ ውሃ እናደርጋለን ሳናበዛ። በተሾራ ማንኪያ አርጎ እናደርጋለን። ይሄን በወተት መተካት ትችላላችሁ። ወተት ማድረግ ይቻላል። ትንሽ በረዶ ታደርጋላችሁ። አድርጋችሁ መፍጨት ነው። ከዛ በኋላ መፍጨት ነው። እንግዲህ ውስጡ ሰሊጥ የተፈጨ ሰሊጥ አለው፣ ዳቦ አለው፣ እርጎ አለው፣ ማር አለው። በረዶ በጣም ቆንጆ የዳቦ ስሙዚያችን ጨርሰናል። ይሄን ለመክሰስ የሚሆን ለቁርስ የሚሆን የስሙዚ አይነት አሰራር ነው። የዳቦ ስሙዚ ደግሞ ለቁርስ ያልኳችሁ ከተለያዩ ከስትሮበሪ ከሙዝ ከማንጎ ያዘጋጀነው የስሙዚ አሰራር ነው። ይሄ ደግሞ በዳቦ ያዘጋጀነው የስሙዚ አሰራራችን ነው። ሁለቱም እንግዲህ በጣም ጠቃሚ ናቸው። ጠዋትም ከሰዓትም በማግኘት የምትጠቀሟቸው የስሙዚ አሰራሮች ናቸው። ይሄን ስሙዚ እንግዲህ እንጠቀሙበትና ለቤተሰባችሁ ጋር አብራችሁ በጋራ እንጠቀሙት የጋበዝኳችሁ ሰንበታችኋለሁ። ሼፍ ናሰብሮ ከኢትዮ ሼፍ ለዛሬ በዚያ በቃ። በሌላ ፕሮግራም እንገናኛለን። እስከዛ ድረስ